የመንግስትና የህዝቡን ንብረት ለግል ጥቅም መዋል የሙስና ወንጀል ነው ሲሉ ያነጋገርናቸው የሰቆጣ ከተማ ነዋሪዎች ተናገሩ። አላግባብ የተወሰደ ከ4 ሚሊዮን ብር በላይ የመንግስት ገንዘብ በህግ አግባብ ማስመለሳቸውን በዋግ ኽምራ ብሔረሰብ አስተዳደር የስነ ምግባርና ጸረ ሙስና መምሪያ አስታውቋል። ደጀን ታምሩ። የታዳጊ አገራትን ኢኮኖሚያዊ እድገት ከሚፈትኑ ምክንያቶች ውስጥ ከጦርነት ቀጥሎ ሙስና ይጠቀሳል። ሙስና ለሚለው ቃል ቀጥተኛ ትርጉም ባይገኝለትም በርካቶች የሚስማሙት ግን የመንግስትና የህዝብን ንብረት ለግል ጥቅም ማዋል እንደሆነ ይስማማሉ። የሙስና ወንጀልን በማወቅና ባለማወቅ ሊተገበር የሚችል ሲሆን ስለ ሙስና አስከፊነት ስንቶቻችን እናውቃለን ስንላነሳ ነው ጥያቄ የሰቆጣ ከተማ ነዋሪ የሆኑት ወጣት ጥጋው ብርሃኑና አቶ አሰፋ ጸሐዩ ሀሳባቸውን አካፍለውናል። እና ግዴታ ሙስናን ለማወቅ በመንግስት ተቋም ውስጥ ወይም ደግሞ በድርጅት ውስጥ ገብተህ መፈተሽ አይቻልም። ከመኖሪያ ቤት ከአካባቢ እንቅስቃሴ ጀምሮ ታው ያልሆነ ወይም ደግሞ አድሎ አይነት ነገሮች ስለሚፈጠሩ ሙስና ነው እያልን በተለምዶም እንነጋገራለን። እና ሙስናን እንደዚህ ነው የሚገልጸው። ሙስና በአሁኑ ሰዓት ግልጽና አሁን ህጋዊ የሆነ የመጣበት ሁኔታና አገልግሎት ፈላጊውም እኔ በእጅ ካልሄድኩት በስተቀር አገልግሎት አላገኝም የሚል አስተሳሰብ እንዲያድር ያደረግንበት ሁኔታ ነው ያለውና ችግር ፈጥሯል ተብሎ ወይም በሙስና ችግር አለ ተጠርጥሯል የተባለውን አካል በአግባቡ የምስክርነት ቃል ያለ መስጠት አለ። እኔ አሁን ለምሳሌ ጠቁም የሳበቃ በምስክርነት ስቀርብ የጠቆምኩትን ነገር በትክክል ቀርቦ የመመስከር በቃ ግዴታ ነኝ የሚል አስተሳሰብ የለም። በወንጀለኛ መቅጫ ህግ አንቀጽ 404 እና በአዋጅ ቁጥር 881 ድንጋጌ ላይ መንግስት ሙስናን ወንጀል አድርጎ ማስቀመጡን የሚናገሩት የህግ ምሩቁ አቶ ዝራ ደረጀ የሙስና ወንጀልን የሚፈጽሙ አካላት እንደየጥፋት መጠናቸው ከገንዘብ ጀምሮ እስከ እድሜ ልክ እስራት ሊቀጡ እንደሚችሉ ነው የነገሩን። በብዛት የሙስና ወንጀሎች መነሻቸው 5 ዓመት ነው። አብዛኛዎቹ ድንጋጌዎች ከ10 ዓመት መነሻ የሚያደርግ ይኖራል፣ ከ7 ዓመት መነሻ የሚያደርግ ይኖራል። እስከ 15 ዓመት ድረስ እስከ 20 ዓመት ድረስ የሚያስቀጣለ እስከ 25 ዓመት ድረስ የሚያስቀጣለ እንደ ነገር ሁኔታ እስከ እድሜ ልክ እስራት የሚያስቀጣ የሙስና ወንጀል አለ። በዋግ ኽምራ ብሔረሰብ አስተዳደር በ2016 ዓ.ም ብቻ ከ300 በላይ የሙስና ወንጀሎች የተከሰቱ ሲሆን ከነዚህም 80 የሚሆኑት በእስር የተቀጡ መሆናቸውን የብሔረሰብ አስተዳደሩ የስነ ምግባርና የጸረ ሙስና መኮንን አቶ ከበደ ተገኝ ገልጸውልናል። ያለአግባብ ከተወሰደው ከህዝብ ንብረትም ከ4 ሚሊዮን ብር በላይ የሚሆን የመንግስት ገንዘብ በህግ አግባብ ተመልሷል ብለዋል። 2016 በአብዛኛው ያየነው ምንድን ነው? ወደ 4.2 ሚሊዮን ከባቢ በ8ቱም ወረዳዎች 2 ከተማ አስተዳደር እና 6 ወረዳዎች ወደ መንግስት ካዝና እንዲመለሱ ነው። ይሄን በቅንጅት ስራ የሚሰራ ነው። የኛ ብቻ አይደለም። በየሴክተሩ እያንዳንዱ የስነ ምግባር ፎካል ፐርሰን አለ። በወረዳ ደረጃ አንዳንድ ሰዎች አሉ። በየሴክተሩ ቅድም እንዳልኩት 25 ሴክተር ያለው ሰው 25 ፎካል ፐርሰን አለ። እነዚህ 25 ፎካል ፐርሰኖች ስራቸው ምንድን ነው? ይሄንን ምንድን ነው የሚሰራው የሚለውን ማየት ነው። የሙስና ወንጀል ለመከላከል ጠንካራ ተቋም መገንባት ይገባል ያሉት የስነ ምግባር መኮንኑ ሁሉም ማህበረሰብ የህዝብን ንብረት በመጠበቅና ወንጀለኞችን በማጋለጥ የተጠናከረ ስራ ሊሰሩ እንደሚገባ አሳስበዋል።